Alright, beautiful people, Lina, to conquer Buna Besalam Meta, Tribuna Casalam Gan, Nido Musalami, Lazari Laura, Betsy, Yasapita Salmon, you know. But I'm Bizu Chachinga, Bizu Chachin at the Canal Malatan Felding Gin, Bizu Chachila Yala has a one dandy doom, but I'm a lefisi, bed and be me, then I get no men or come and fell go here to me, he'd come and fell get a boat Anna. But aunt and Caracali Domo, mental illness, when Domo Yamro Okilimohona Camelona Gerona, psychology, the spotlight effect in Mibaland of Erlana, spotlight effect the mallet in Malatino, Hulachinum, Yohono, Hulum so ye may both Halinial and Wimdom, Hulum so ni Nayal, Brahanula Yalot and Ibichang, Blumasa Malatino, Lemisali. Kahono bota, where the cafe head in a way, restaurant, Yegabano, Miona bota, so to be chow, ready Rasachum business is a ralupe bota, yed in a way, balin, Zawutalis and Gawa, but Ambuzo Chachin, Manasibo, Sochia, you know, you mean balon again, no, chamber on again. Natural, no, Yohones or Sigawa, and Nanta on cafe, like which of Lachukon, Yunus or Metal, and Leon Chilalenge. But I'm letting you take it on. We answer him in a I tenu hated Leon Chalge. Yaso, ya ye bet manga Leon Chalita, you bet bota wim domo, Yohono ore ya, you wouldn't yazor silman albat, Yigalamet Amazon Leon Chalinda, Yan has a red jungis and we made a gamalena spotlight effect in the nose, so which in yale, Kemiasarra foot attention, wim Kemisaton attention belay, Buzuzuzuch, attention set me al wim domo, soch, but I'm yelling at me balamaleka ketrona. የራሽ የሆነ በጣም ጥሩ ነገር አለው እኔ ራሽ የሆነ በጣም መጥፎ ነገር አለውና በምን ያህል መንገድ ነው አክቹሊ ስለ ሰዎች እናስብ የሚገባን በምን ያህል መንገድ ወይ ምን ያህል ነው ሰዎች ለኛ የሚያስቡት ነው የመጀመሪያው ነገር የምናስበውን ያህል ሰዎች ለኛ ያስቡም አሚን አይ ዊሽ ግን የምናስበውን ያህል ሰዎች ለኛ ያስቡም ለምሳሌ እኔ ቪዲዮስ ሰራ የምሰራቸውን ስህተቶች እኔ ኖትስ በማደርገው ያህል እናንተ ኖትስ ላታደርጉት ትችላላችሁ ኖትስ እንኳን ብታደርጉት እኔ ተሸክሜው የሚሄደውን ርቀት ይዛችሁ ላትሄዱ ትችላላችሁ የሆነ ዩቲዩብ ላይ ገብታችሁ ስታዩ አንድ ቪዲዮ ላይ ያጋጠማችሁ ነገር ነው ለእናንተ ለኔ ግን በቃ ሰዎች ያዩታል ብዬ የማስበውና የምጨነቀው ነገር ያን ያህል እንኳን አቴንሽን ያልሰጣችሁት ነገር ሊሆን ይችላልና ለምሳሌ አንድ የሆነ ልደት ተጠርታችሁ ወይ ማህበር ተጠርታችሁ ነው ይባልና የሆነ ቦታ ስትሄዱ ልብሳችሁ ላይ የሆነ ትንሽ ነካች ነገር ሊኖር ይችላል እናንተ በደንብ ማግኒፋይ አድርጋችሁ በጣም አጉልታችሁ የምታዩት ነገር ሰዎች ላይ ያዩት ይችላሉ ለምሳሌ እዛ ቦታ ላይ ላለመሄድ እንኳን ምክንያት ልናደርገው እንችላለን በቃ ቲሸርት የሆነ ነገር ነክቷል ሰው ሁሉም ሰው ይኛል በጣም ብዙ ሰው ስለኔ የሚያስበው ነገር ልክ ላይሆን ይችላል አንዳንዴ እንደዚህ አይነት ነገሮች ምን ያደርጋሉ በጣም ኢራሽናል የሆነ ወይ ምክንያታዊ ያልሆነ ጀጅመንት ራሳችን ላይ እንድናሳድር ያደርጉናል ለምሳሌ ቲሸርት ላይ የሆነ ነጭ ነገር ስለነካ ሰዎች ዝርክርክናት ብለው ያስባሉ ስለዚህ እዛ ቦታ ላይ መሄድ አይጠበቅብኝ ወይ መሄድ የለብኝም የሚባል ገደብ ራሴ ላይ ላስቀምጥ እችላለሁ ሌላኛው ነገር አዲስ ነገር ለመጀመር ስናስብ ወይም ደግሞ የሆነ ቦታ ላይ ለመሄድ ስናስብ ለምሳሌ ዩቲዩብ ቪዲዮ መጀመር ትፈልጋላችሁ የራሳችሁን ፕላትፎርም መጀመር ትፈልጋላችሁ ግን በጣም ብዙ ሰው ምናልባት አወራር ይላል ወዶ ይችላል ራሳችን አወራራችን ይላል ወዶ እንችል ይሆናል ለምሳሌ እኔ ድምጼን በጣም ድሯል ወደው ነበር ሬዲዮ መስራት ስጀምር ነው በጣም ድምጼን ይወደድኩት ይወደድኩት ሳይሆን በ at least ያን ያህል ማተር እንደማያደርግ ድምጼ ትልቁ በደንብ ማተር የሚያደርገው ነገር ለከ ይዤ የሚሄደው ኮንተንት ነው ብዬ ማሰብ የጀመርኩት እዛ መስራት ስጀምር ነውና አንዳንድ ራሳችን ላይ ልክ ያልሆነ በጣም ምክንያታዊ ያልሆነ ዲሲዥን ወይም ደግሞ ምክንያታዊ ያልሆነ ውሳኔ ማደርግም ሊያደርገን ይችላል the spotlight effect ወይም ደግሞ ብዙ ሰዎች እያዩኝ ነው የሚባለው ነገር ማለት ነው በጣም የሚጎዳን መቼ ነው the spotlight effect ደጋግመን የምናስብበት ነገር ላይ ደጋግመን የምናደርገው ቦታ ላይ ከሆነ ለምሳሌ አንድ ክስተት ከሆነ ለምሳሌ ማህበር ወይም ልደት ሰርግ ተጠርታችሁ ከሆነ አንድ ክስተት ነው ስለዚህ እኛ ይዘን ወይም ነገሩን ተሸክመን የምንሄድበት አቅም ነው የሚወስነው ሌላኛው ነገር ግን በየቀኑ የምንሄድበት ቦታ ከሆነ እኛን የመጉዳት ወይም ደግሞ በጣም ኔጌቲቭ የሆነ ኢምፓክት የማምጣት አቅሙ ከባድ ነው የሚሆነው ለምሳሌ የስራ ቦታ ከሆነ የስራ ቦታችን ላይ እኔ ሲሄድ የስራ ቦታ ሰዎች በአካባቢ ያሉ ሰዎች በደንብ እንደምሰራ አያምኑም ብለን የምናስብ ከሆነ ያ አሁን ፐርሰናል ጀጅመንት ነው አይደለ በጣም ብዙ ሰዎች ስራዬን በደንብ አግባቡ የምሰራ አይመስላቸውም ብለን የምናስብ ከሆነ በተቻለ አቅም ኤቭሪዴይ ኢቭን በስራ ሰዓታችን አልፎ ወይም ደግሞ ምንም ነገር በማንሰራበት ሰዓት እንኳን የሆነ ነገር ታይፕ ለማድረግ እንሞክራለን ወይም ደግሞ እየሰራን እንደሆነ ለማሳየት እንሞክራለን እና እንደዚህ አይነት ነገሮች
تجبي هل هنا إفريت وين دمو كم يجبان بلا بزور كتر جندم هي اللي هذا الجني شل علىنا دجاج من يمن هي دبت بوتاسي هون دجاج من يمن الملالس بيت سباسي هون دمو بدم بيني اللي قداني شل على مانترنا يمن التكم باشو هوني تاوتشلي نور شالو دس بالا إفريت لمسالي أنا actually سوتشي مين سوينين بلن يمن ناسب كون زاوت هالين بدم بكونفيدنس لنهيد إن شل علىنا بدم بلن زكاج إن شل علىنا زاوت هالين سنهيد أنا يمن دمت داك مالين سوتش actually نين بدم بما دمت يفعل قالو بلن يمن ناسب كون بتمسح سيفوني ثا بنالبات راساتشيني من شت بيت المنجد راساتشيني يمن سات بيت المنجد بدم تينشنلي بدم بسبب نبهل نادر كون شل علىنا مالتها ليلاني هو نقدر تسبق الله يتفكت سلسلة وش ميهون عملك هكذا تندنا صار دقيادر جنال سلسلة وش ميهون عملك هكذا تندنا صار دقيادر جنال مالك لمشالة يعني أبزو perception ويندو بهي وتي على نك أبابل يعني experience لا يبيز يادر كأنه كأنه the anchoring ويندو ما anchoring effect بالله بس بق الله يتفكت ليلاني هو نقدر is yes هولج but أبزو نقدر وش نيميو كراسو experience أنزارنو لمشالة إني يالف كباشو ويند بهي وتي أجن يهاتشو يهون عينت سوتش إني نال تكمون يوم بيجي كاسبكوي، وين من دزي أينث جروب بلند هم ناني من الناس كم بتأجوا صرت رونا قرينا قرون بلاني من الناس اللي كهونه، إن دزي أينث سوتش لما يادر قط نجر تمام ساسي وين دبو مجمع ريتك أمد أبي هاستي تدر ذاك جيجمنت على المالتنا، لأن قرون دزي أينث سمت نادر قم بلن راشنال جنراليز نادر قالن يهونه جيجمنت، بتمام ساسي هوني ثادمو، لمسالي عندن سو إن دترو أرتيست تك أبلون بلنا ناكل. لمشالي شيء زود هم يدل فيلكم نبر جن لمشالي تيري أفرو بتأم دسم ميل زفن أو تام بلقيت مو دسم ميل نقدر ما بنا وتأم بتأم زوج أشم probability من دنو عند ترو أرتنو من قبله because هما جمرة يالن judgement is ترو يمي بالسرانو سلزي is that judgement لانو تام anchoring is كالن experience ويوم دمو كاسالف نو نقدر perception أشين هلا ما كير مالتنو يان نقدر زابو تعلينو سلزي على كيرو بتأم شخصي هوني تا عند بتأم يوم تودوت ليكتشر اللي هون شلال عند بتأم يوم تادم كنت أستمري every day شيء متأم أثيره عند ترونو يوم أستمر بيت من غير منامن كي عند لسه لا شيء متأم مشالي دعاق مو small talk بيهورا دعاق مو كلاش شنو بيوت probably بتأم بيزونو تصادر قوم because بياز دي هونا perception أشي من دنو ترو أستمري نو يومي بالهونا كرنو نا عند زينت نعيروش من دنو ليلا بدم من دنو يومي هذا كرنا كي يراس أشيني بحاري يراس أشيني بحاري باتر نا يراس أشيني experience إني يوم مناك أو نهال ما نمشي على قوم by the way لمشالي كده من دال قاتش إني يوم مشي راو من سهتة كمان مشي بلال بدم بنو تصادر قال يوم مشي راتش من سهتة توج مهال لي بدم بيم مشي تاتشون نعيرو تكالو لمشالي عندي مزاف هم ببين أن تقدر deliver يا مادر كهون إني بانة بقوس متأنة وين بتر الدوت من قدر ولا نان تلاقي أربوي من شلون جني سر رواتهم ستة وتشون ديت نوما كاتشو سزعاجي سزعاجو بات من قدرنا أزي كتش بيه perform مادر كبات من قدر عندي بدم بيت لاية نراسي لي بدم برونات مادر كولا ملاية تو ما كوني ممكن أتي مي بحاري باتر نين ما كوني نين ين برين preparation ويم زعاجي ما كوني نين سلزي بزوج هم notes ليه در قوي شلال بيه مش كموني because نان ت deliver يتدر رجو وين ستة ونقدر مي متعرفتنا، بتأم بزوج زي spotlight effect وين دمو سوتش يعيون يعني وسوتش تقدر تاچوني لينو يمي بالونا كه، بتأم بزوج تاچين social anxiety وين دمو مهابراي فراچا دنا ساتك لادر كنو تلا مهابراي فراچا مالت من مالتنا، كسوتش قاسو هو نني ماوراتي لب بيني وين دمو يم ماوراونا كه ريل ما actually، كسوتش قاسو هني ماوراونا كه بزوج سوتشين interest لادر كاچو تلا، بتأم بزوج سوتش لين مستاچو تلا سلزي. بالاوران ويني مرت او بلن يراساتشين سلف جيجمنتي نورنال سلازي كأس بلن راساتشين كسوچ ماغلن جمرال مكنياتم زاهيجي ماورونه گري لا ديس نگر منچاو تانچيل سلازي سوچ اني وي ان ذا بورينگ سونو يمين ويم دومو دباري ني بقا كسوچ گا سو هون انزا سوچ بيتيقو گن پروبابلي ليلا ستوري نو مين براچو سلانيانا بزو گزي لراساتشين يالن سلف جيجمنت ويم دومو راساتشين لا يمن ناسقمطاچو گمتوچ بنيا اكسپيرينس بيز يادرگو نگروچ ناچو نا إن دزينت يا سوشيال إنزايري ويم كسو قا يمك العقل راساتشين يما سعيد راساتشين يمشيت ويم دمو يمت تايت فرحاتاتشين يمي مت أو بزوج زي براساتشين إكسبرينس بزيادة رجعنا قرنا لمثال يهون نقدر يمالو دكو هون يهون إكسبرينس نورينيان ويم دمو ليلان يو سبونسرد إكسبرينس يبالال سبونسرد إكسبرينس مالك يهون سو إكسبرينس عم تتر بنيا هيوت مريض لين أو دوال لمثال إكلي عرود دوم لازي بروبلي نعرود دوم يهون سو ألتسا كالك تم زا بزنس واستقبلته سلازي نيم لا يساكل من يشلال بلان يهونو بوتالين نقلت على مالتنا
spotlight effect በጣም በብዙ ነገር በህይወታችን የሚተረጎምና በጣም ብዙ አቅም ያለው ነገር ነው ግን ብዙዎቻችን የምናይ መስለኝ ለምሳሌ እኔ YouTube ከመጀመሪያ በፊትና አሁን ላይ በደንብ ነው ተደረግኩት ነገር ልንገራችሁ የመጀመሪያው ነገር አይ ቲንክ ይሄ በጣም ብዙ ሰው አሁን አልነግራችሁም because ከነገርኳችሁ የኔን insecurity ታዩታላችሁ ስለዚህ ነገር ከነገር የእናንተ weapon ነው የሚሆነው ግን እስከዛሬ የኔን insecurity የምለው ነገር እስከዛሬ አይታችሁ ታጣቁም ስለዚህ almost ካንዳ አመት ከመናም በኋላ ምንድነው የገባኝ ነገር you know what insecure ለመሆን እንኳን በቂ አይደለም doesn't deserve to be like ዛቦታ ላይ እኔ እንድሸማቀቅበት ምናምን አቅም የለው ማለት ነው ይሄ ነገር ምናምን ቢል ነበር Again, የሆነ ቀን ልነግራችሁ ይችላል because በጣም ብዙ ነገር ነው የሚያመልጠኝ ግን እኛ በደንብ magnify በምናደርግበት ልክ ህይወታችን ላይ የሚፈጠሩ ነገሮች ያን ያህል አቅም የላቸውም at least የሆነ ሰው ላይ ሲሄድ ያን ያህል አቅም የላቸውም ሌላኛው ነገር ምንድነው the spotlight effect ሁሉም ሰው ላይ main character የሆነ እንዲመስላል አይነት ስሜት ሊሰማን ይችላል main character የሆነን አይነት ማለት ለምሳሌ እኔ ያደረኩት ነገር እኔን የሚረብሸኝ ነው ያለ እኔን ያስደስተኝ ነው ያለ እኔ ህይወት ላይ የሆነ ለውጥ ያመጣው ነው ያለ የሆነ ሰው ላይ ሄዶ ያን ያህል አቅም የለውም ሁለተኛ ሶስተኛ character ሊሆን ይችላል depending ከዛ ሰው ጋር ያለኝ relationship ለምሳሌ ቤተሰቦቼ ጋር ጓደኞቼ ጋር ያለኝን አቅም ያህል እናንተ ጋር ላይ ኖሮ ይችላል personally ስለሚያቆኝ እነሱ እኔ በደንብ እነሱ ላይ ሂጅ አፌክት ላደርጋቸው የሚገባኝን ያህል መብት ስለማትሰጡኝ እናንተ ማለት ነው ስለዚህ የማናቃቸው ሰዎች በየለቱ የሚያዩን የምናገኛቸው ግን በዛ ደረጃ ስለኛ ብዙ ያስባሉ ብለን የምናስባቸው ሰዎች ያን ያህል ስለኛ ያስቡም ሰዎች 80% ወይም 80% ለራሳችን ነው የምናስበው በጣም ብዙ ጊዜ ለምሳሌ በቀን ውስጥ ከ65000 እስከ 70000 በቀን ውስጥ ሀሳቦችን እናስባለን ተብሎ ይታሰባል አይደለ 75% ኔጌቲቭ ሀሳቦችን ነው የምናስበው 90% ድግግሞች ነው የምናስበው ስለዚህ ኢማጂን በእንደዚህ አይነት ሰርክል ውስጥ የምንመላለስ ሰዎች ለሆነ ሰው ያን ያህል ትኩረት እንሰጠና በህይወት ውስጥ ያን ያህል በጣም የሚያዩን ሰዎች ነው ባይሆንም የምናስበውን ያህል ትኩረትና ኃይል አይሰጡንም ስለዚህ መኖር የምንፈልገው ህይወት ካለ ቅድም እንዳልኩት ምናልባት በጣም ሰዎች ለኔ ብዙ ሰዎች ያዩኝ ነው ብለን እየፈራን ሶሻል አንዛይቲ ውስጥ ከገባን የምንገደብበት ወይም የማናደርገው ነገር ካለ ያን ያህል ሰዎች ግዴላቸው ስለኛ by the way ሌላኛው ቢያዩትስ ነው አይደለ አዩት ይባል ምክንያቱም አንዳንዴ ሶሻል አንዛይቲ ውስጥ የሚገቡ ሰዎችን በዛ ደረጃ ህመሙን ወይም ደግሞ ችግሩን በዛ ደረጃ ላቀሉ አልፈልግም because እኔ actually እዛ ቦታ ላይ ነበርኩኝ በጣም እጄ ሼክ ያደርግ ነበር ከሰው ፊት መቆም አልችልም ነበር ምናምንና አሁን ላይ በደንብ አቀዋለሁ ምን ያህል አቅም እንዳለው ከሰው ፊት መቆም ምን ያህል ኢነርጂያችን ሊቀየር እንደሚችል አንዳንዴ ደግሞ እንዴት ለሰው ብለን እንደምንሸራረፍ እንዴት ለሰው ብለን እንደምንቀንስ እንደምንጨምር አቀዋለሁ በደንብ ሰዎችን ኢምፕረስ ማድረግ ስንፈልግ የምናደርገው ነገር እና ሌላኛው ነገር yes ሰዎች አንዳንዴ ኖትስ ያደርጉታል ለምሳሌ ጸጉሬን እዚህ ጋር እና እዚህ ጋር ማውጣት ኖትስ ታደርጉታላችሁ obviously because ነገሮች ሊታዩ ነው የሚወጡት ግን የታዩ ነገሮች በሙሉ ግን ሙሉ ለሙሉ ሪአክሽን ያስፈልጋቸዋል ወይም ደግሞ ሙሉ ለሙሉ ጉልበት ያስፈልጋቸዋል ማለት አይደለም አንዳንድ ነገሮች ቢታዩስ ምን ያህል አቅም አላቸው ብለን ደግሞ ጀጅ ልናደርጋቸው የሚገቡ ነገሮች አሉ ለምሳሌ ቲሸርቴ ላይ ያለውን ጥቁር ቲሸርት አድርጌ ነጭ ምግብ ስበላ ተዝረክርክ ምግብ ነክቶ ሊሆን ይችላል ሰዎች አዩት ይባል ከዛ ቢያዩትስ ነው ከዛ የነሱ ጀጅመንት እኔ ላይ ምን ያህል አቅም ሊኖረው ይገባል ምክንያቱም አንድ በጣም የምወደው የሜል ሮቨንስ ቲዮሪ አለ ለደም ቲዮሪ ከዚህ ጋር በደንብ ሊሄድ ይችላል ብዬ ማስበው ቲዮሪ ነው ለደም ማለት ያድርጉ ሰዎች ይገምቷችሁ ስለናንተ ያስቡ ጥሩ ነገር ያስቡ መጥፎ ነገር ያስቡ and then ከዛ በኋላ የሚፈጠረው ነገር ምንድነው ምክንያቱም ጭንቅላታችን ላይ ማግኒፋይ የምናደርገው የምናከብደው ሆነ ያህል እዛ ሰው ላይ ያን ያህል ቦታ ይያድም by the way ለምሳሌ ይሄን ቪዲዮ ስታዩት እንዳልኳችሁ በቀናችሁ የሆነች ቀን ላይ በሆነች ሰዓት ያያችሁት ቪዲዮ ነው ስለዚህ ሜን ካራክተሩ አይደለም እናንተ ህይወት ላይ ግን የሆነ ነገር ያስተላለፈች የገባትን ነገር የተናገረች ሰው ነው መሆነው ስለዚህ የሚመጣውን ፊድባክም በዛ መንገድ ነው ማየት የምፈልገው ምክንያቱም በተመሳሳይ ሁኔታ በህይወታችን በጣም ትልቅ ያገዘፍናቸው ስህተቶች አሉ በህይወት ውስጥ በጣም በቃ ሰዎች ይሄን ነገር ስለኔ ቢሰሙት ብለን ራሳችንን የምንወቅስባቸው ነገሮች አሉና trust me እኔ ራሴን በጣም ለመገመት ከከብደኝ የምሰራቸው ስህተቶች አሉ ግን ባወራው ለኔ ግን ነው ያ ላይ ገነ ምክንያቱም እኔ የስህተቷ ባለቤት ነኝ ስህተቱን አድርጌዋለሁ ኤክስፒሪየንስ አድርጌዋለሁ እናንተ ሰሚ ነው የምትሆኑት የታሪኩ ሰሚ ነው የምትሆኑትና በጣም ብዙዎቻችን ፈርተን የምንይዛቸው ነገሮች ፈርተን የምንደብቃቸው ነገሮች ያን ያህል ሰው ላይ በጣም ብዙ አቅም የላቸውምና በጣም በሚገርም ሁኔታ ደግሞ እንዳይታይ የምንይዛቸው ነገሮች የራሳቸው የሆነ ኢነርጂ አላቸው የሚወጣ ለምሳሌ
እንዳይ ታይባችሁ የምትደብቁት ነገር ሰዎች ኖትስ የሚያደርጉት እሱ ነው ምክንያቱም እንዳይ ታይ የምናደርግበት ነገር ብዙ ኢነርጂ እንድንሰጥ ያደርገናልና ያን ኢነርጂ ደግሞ ሰዎች በደም ኖትስ ያደርጋሉ ኢነርጂ ዳዝንት ላይ ይባላል አይደለ ኢነርጂ አይዋሽም ባይ ዘ ወይ ሰው ልጅ ኢነርጂ አይዋሽም because ቃላት የመጀመሪያና በጣም ሊሚትድ የሆነው የመግባቢያ መንገዳችን ነው የሰው ልጅ የምንግባባባቸው በጣም ብዙ መንገዶች አሉ ከነዛ ውስጥ ኢነርጂ ነው ኢነርጂ ደግሞ ብዙ ማኒፌስት የሚያደርግበት መንገድ አለ ሰውነት የመጀመሪያው ነው ለምሳሌ በጣም ከፈራውኝ somehow በሰውነት ይተረዱታላችሁ ሌላው በድምጤ ይተረዱት ይችላልላችሁና አንዳንዴ ለመደበቅ የምንታገለው ነገር ሰዎች ላይ ሲደርስ በጣም ግዝፍ ብሎ ሊደርስ ይችላል because በደም መደበቅ ስለፈለግን ማለት ነውና መፍትሄው ምንድነው የሚሆነው especially ደግሞ በህይወታችሁ ያዛችሁ ከሆነ የሆነ ቦታ መሄድ ፈልጋችሁ በደም እየገደባችሁ ከሆነ በጣም የሚያስገርመኝ የሚያስቀኝ ነገር ከምንጫወተው ገጸ ባህሪ መውጣት ያስፈራናል በጣም ብዙዎቻችን ለምሳሌ እስከዛሬ እንደዚህ አይነት ሰው ነበርኩኝ ስለዚህ አልወጣም ከዛ ማንነት ብለን because ሰዎች የሚያቆኝ እንደዛ ነው by the way ስታይላችሁን ብትቀይሩት ያን ያህል ብዙ ነው ሊያደርገው ይችላል ለምሳሌ ጸጉራችሁን ቀለም ቀይራችሁት ነው ሊያደርጉት የሚችሉ ሰዎች በጣም ትንሽ ናቸው አንድ በጣም የገረመኝ ኤክስፒሪየንስ ለንገራችሁ ብሬስ አደርግ ነበር ጥርሴ ላይና ኦልሞስት ለሁለት አመት ምናምን ብሬስ አደረኩት and በሳምን 3 ቀን የሚሄድበት የትሬኒንግ ቦታ ነበር ማለት ነውና የሆነ ቀን ብሬሽ ነው አጣው ለምሳሌ አርብ ቅዳሜ ሆጅ ነበር የሚሄደውና አርብ ብሬሽ ነበር ቅዳሜ ብሬሽ አስፈትቸው ነው የሄድኩትና እየሰራውኝ ላይክ ሙሉ ሰዓት ነው የዝም ቪንዲ ምለው ያኔ ደግሞ ስፔሻሊ ነበር የሳኩኝ ነበርውና በጣም በሚገርም ሁኔታ ኢቭን ለኔ ቅርብ የነበሩ ሰዎች ኖትስ አላደረጉትምና ለኔ የሁለት አመት ፕሮሰስ ነበር ላይክ አድርጌ ወጥቶ የሆነ ነገር አስተካክሎ ምናምንና በጣም ብዙ ሰዎች ኖትስ የሚያደርጉት ይመስሉኝ ነበር ኢቭን ተናድጄባቸው ነበር ጓደኞቼ ላይክ ትልቅ ነገር ነው በህይወት የተቀየረው ላይክ እንዴት ነው ኖትስ ያላደረጋችሁትና እኔ ነበርኩኝ ሰዎች ያዩታል ብዬ ያሰብኩት እንጂ ሰዎች በዛ ደረጃ አያዩትምና በህይወት ውስጥ ያዛችሁ ነገር ካለ ሰዎች በዛ መንገድ ስለኛ አያስቡ ካሰቡም ደግሞ ሰዋት ልክ በህይወት መቀየር የምፈልገው ነገር የምኖረው ለኔ ነው ለሰዎች አይደለም ለኔ ስኖር ደግሞ ምናልባት ምቾት የምነሳቸው ሰዎች ሊኖሩ ይችላሉ ግን አሁንም ቢሆን እኔ ጎድቻቸዋለሁ የሆነ ተጽዕኖ አሳድሬባቸዋለሁ በሚባለው መንገድና ባሰብኩት ልክ ላይሆን ይችላልና the spotlight effect በጣም ብዙ ሰዎች ያዩኛል በጣም ብዙ ሰዎች ይመለከቱኛል ሰዎች ለኔ ያስባሉ የሚባለው ነገር በጣም የሚገርም ቴዎሪ ነው እንዳልኳችሁ በብዙ ነገር ነው የሚተረጎመው በግል ሪሌሽንሺፕ ላይ በሰራ ላይ በጣም በብዙ ነገርና ሰዎች የምናስቡ ነው ያላችሁ ለምሳሌ ካወራውት ነገር 20% ነው ልትወስዱት የምትችሉት እኔ ልብሴ ላይ ተጨነኩትኝ ያህል ላትሁት ይችላላችሁ የሆነ ሴተት ልብሴ ላይ አለ ግን እስካሁን እርግጠኛ ነኝ ማንም ሰው ነው ተሳናደረገው because እኔ ነኝ የኔ ህይወት ላይ ሜን ካራክተር ወይም ደግሞ ዋና ገጸ ባህሪው እኔ ህይወት ላይ ነኝ እንጂ እናንተ ህይወት ላይ ዋና ገጸ ባህሪ አይደለሁም በተረፈ ሰዓት የምታሰብ ነገር ነኝ ስለዚህ በሰዎች ህይወት በተረፈ ሰዓት የምንታሰብ የሆነ ክስተት ነው የምንሆነውና በዛ ደረጃ ህይወታችን ላይ ይገድበን የሚገባ ነገር ነው ቢያልስም የሰዎች ክስተት እስካሁን ስላደመጣችሁኝ እጅግ አድርጌ አመሰግናለሁ አዲስ ቤተሰቦች ዌልካም የነበራችሁ ቤተሰቦች እጅግ አድርጌ እወዳችኋለሁ በራሳችሁ ቀለም እንድንቀበሉልን ቀጣይ እስክንገናኝ ባይ